ዘመዱ ይባላሉ ከአዲስ አበባ በተመሳሳይ እንግዲህ በአንድ ላይ ነው ማለትም በተመሳሳይ ፕሌን ተነስተው ባርሴሎና B1 አካዳሚ ገብቷል እንደሚታወቀው ባርሴሎና ወይም ደግሞ የባርሴሎና ክለብ በአለም አሉ ከሚባሉ ክለቦች አንዱ ነው በተለያየ ጊዜ የተለያዩ ባለሙያዎችን የተለያዩ ፕሮፌሽናል ተጫዋቾችን በመሰብሰብ እንዲሁም ደግሞ በታዳጊዎች ስልጠና ይታወቃል በአካዳሚያቸው ከተለያዩ ሀገራት የሚመጡ ተጫዋቾችን በማሳደግም ይታወቃል እንደነ አርሰናል ማንቸስተር ሪያል ማድሪድ እንዲሁም ደግሞ ሌሎችም እንደነ ሊቨርፑል በየቦታው አካዳሚዎች አሏቸው ከነዚህ ከአካዳሚዎች የሚወጡ ልጆች ናቸው እንግዲህ ዛሬ ዓለም ላይ የተለያየ ተአምር በኳስ የሚሰሩት ስለነዚህ ሁለት ልጆች ነው ዛሬ ለእናንተ ማሳወቅ የፈለኩት በጣም ደስ ይለኛል እና እኔም ደስ ብሎኛል ምክንያቱም አሁን በቅርብ ጊዜ እንግዲህ ካሉት ወጣት ወይም ደግሞ ታዳጊ ተጫዋቾች እነዛን መርጦ ማውጣት እንግዲህ ትልቅ ነገር ነው ለኢትዮጵያም እንዲሁም ደግሞ ለራሱ ለባርሴሎናም ጥሩ ተጫዋቾችን የሚያፈሩበት ሀገር እንደሆነች ኢትዮጵያ የታወቀ ነው እንደ ድል ሆኖ ግን ከምዕራብ አፍሪካ ከዌስት አፍሪካዎች እንግዲህ እኛ በጣም በእግር ኳስ የወረደ አቋም ላይ እንድንሆን ሆኗል አጋጣሚ ሆኖ ያ እንግዲህ ተፈጥሯል አሁን ግን ጥቂት ልጆች ብቅ ብቅ ይያሉ ነው እንዲሁም ደግሞ በሌሎች ዓለማት የሚኖሩ ተጫዋቾችም ስኬታማ ሆነዋል ውጤታማ ሆነው እያየን ነው ስለነሱም በተለያየ ጊዜ እኔ ባለኝ መረጃ ለእናንተ ለማካፈል ነው አንዱም ዓላማዬ ስለዚህ ስለነዚህ ሁለት ተጫዋቾች ዛሬ አነሳለሁ ነገር ግን ወደ ባርሴሎና አካዳሚ የገቡት ሁለት ብቻ አይደሉም ሶስተኛ ልጅም አለ ይበልጣል የሚባል ከወላይታ ዲቻ እንግዲህ ከታዳጊው ቡድን የመጣ ነው እሱም እንዳለ ሰምቻለሁ ነገር ግን ትክክለኛ መረጃ ማግኘት ስላልልብኝ ነው እንዲሁ መረጃውን ሳላገኝ ለእናንተ ሼር ማድረግ አልፈልኩም ለዛም ነው ስለዚህ እነዚህ ተጫዋቾች ሁለቱ ግን በባርሴሎና እንደምትመለከቱት ትሬኒንግ ወይም ደግሞ ልምምድ ሜዳ ላይ ነው የሚገኙት በጣም ደስተኛ እንደሆኑ ነው መረጃዎች የሚጠቁሙት ትንሽ ቋንቋ እንግዲህ በአብዛኛው ስፔን የስፔን ላሊጋ ስልጠና ሁሉ ነገር በቋንቋ እንግዲህ በስፓኒሽ ነው ነገር ግን እግር ኳስ እንደ ሙዚቃ በመናበብ የሚደረግ በመሆኑ እነዚህ ደግሞ ልጆች ታዳጊ ስለሆኑ ቋንቋው አይቸግራቸውም ሲያድጉ አብረው ሲያድጉ ቋንቋውን እየለመዱት ይመጣሉ የመጀመሪያውን ስልጠና እንግዲህ ከቋንቋ ጋር በተያያዘ ከህብረተሰቡ ጋር ማለማመድ ባህልን ማለማመድ ስለሆነ ሁለቱ ልጆች ይለምዳሉ ጥሩ ተጫዋቾችም ይሆናሉ ብለን ተስፋ እናደርጋለን ወደ ተጫዋቾቹ ስንመጣ Eyoel እና Michias ሁለቱ ወንድማማቾች ናቸው Eyoel ዘመዱ እንዲሁም ደግሞ Michias ዘመዱ ይባላሉ Michias እና Eyoel የሚያመሳስላቸው ነገር ነው የሚበዛው ከሚያለያያቸው በእግር ኳስ ማለት ነው የሚያመሳስላቸውን ብንወስድ ሁለቱም በግራ ክንፍ ተመላላሽ ተጫዋቾች ናቸው በግራ ክንፍ ነው የሚያጠቁት በጣም ፈጣን እንደሆኑ ነው የሚያሳየው እና ያ ለየት የሚያደርጋቸው ነው ሁለቱም የሚጫወቱት በተመሳሳይ ክንፍ ነው በግራ ክንፍ ነው የሚመላለሱት በግራ ክንፍ ነው የሚያጠቁት ጥሩ ነው ደስ ይላል አጥቂዎችን ደግሞ እንፈልጋለን እኛም ቢሆን ማለት ነውና ጥሩ ነው ጥሩ ነው በርቱ እንላቸዋለን እውነቴን ነው በጣም ደስ ይላል ሌላኛው ሁለቱም የሚወዱት ተጫዋች ማን ነው ቢባል እናንተ አሁን ብትገምቱ Lionel Messi እንግዲህ ባርሴሎና ውስጥ ያደገ ልጅ ነው አካዳሚ ውስጥ ከልጅነቱ ጀምሮ ያደገ ነው ነገር ግን እነሱ የሚወዱት ተጫዋች Lionel Messi ሳይሆን Cristiano Ronaldo ነው ብዙ ጊዜ በግራ የሚመላለስ ወይም ደግሞ በግራ የሚሮጥ ተጫዋች በአብዛኛው የራሱን ባህሪ የያዘን ተጫዋች ነው የሚወደው እና Eyoel እና Michiasም የዛ አይነት ባህሪ ነው ያላቸው ሁለቱም የሚወዱት ተጫዋች Cristiano Ronaldo ነው Cristiano በአሁን ሰዓት ወደ Manchester United ተመልሶ እየተጫወተ ይገኛል በሌሎች እንግዲህ በዞርባቸው ስኬታማም ያለውን ጨዋታዎችን አድርጓል አሁን ግን ምናልባት ይሳካለታል ብለን ተስፋ እናደርጋለን Cristiano Ronaldo'ን ሁለቱም ይወዳሉ ሌላኛው አላማቸው ህልማቸው ሁሉ ተመሳሳይ ነው የሚለያዩበት በቡድን ድጋፍ ደረጃ ነው
ሶ ከላሊጋ ወይም ደግሞ ከስፔን ላሊጋ ውስጥ ኢዩኤል ለምሳሌ የሚደግፈው የባርሴሎና ደጋፊ እንደሆነ ነው የሚናገረው። ሚካያስ ደግሞ የሪያል ማድሪድ ደጋፊ ነኝ ብሏል። ሁለቱ እንግዲህ ተቀናቃኝ ቡድኖች ናቸው። እንደምታውቁት በኤል ክላሲኮ ኤል ክላሲኮ ይባላል። የኤል ክላሲኮ ጨዋታ ሲኖር ማለት ጦርነት ነው በቃና በስፔን ውስጥ እንግዲህ ምናልባት ከተሳካለት ወይም ከተሳካላቸው በአንድ ቡድን ይጫወታሉ። አለዚያም ደግሞ እንግዲህ ሁለቱም በተመሳሳይ መስመር ከመጫወታቸው የተነሳ ሁለቱ ደግሞ ችሎታቸውን አውቶ ማሳየት ይጠበቅባቸዋል። ምክንያቱም አንድ ላይ ላይሰለፉ ይችላሉ። በዚህ አጋጣሚ እንግዲህ ይሳካላቸውና ጥሩ ነገር ካመጡ ለኢትዮጵያም ጥሩ ተስፋ ይሆናሉ። በተለይ ታዳጊ ሆነው አገር ቤት ተስፋ ለሚያድርጉ ልጆች ባርሴሎናም አይኑን ወደ ኢትዮጵያ ጥሎ ታዳጊዎችን የማሰልጠን ሁኔታ ውስጥ ይገባል ማለት ነው። በብዛት በስፋት ሐሳቡ ስላላቸው ነው ተጫዋቾችን ሄደው መልምለው እንግዲህ ወደ አካዳሚ ያመጡት፣ ወደ ቢዋን አካዳሚ ያመጧቸው ማለት ነው። ስለዚህ ኢዩኤልና ሚካያስ እንዲሳካላቸው እመኛለሁ። እናንተም በእያላችሁ በስላዳመጣችሁ በጣም አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ የነዚህ አይነት መረጃዎችን እንድታገኙ እንግዲህ ቻናሌ ይጋብዛችኋል። በተረፈ ሰላማችሁ ብዝት ይበል።